ከወትሮ የተለየ 9 ደቂቃ ከ06 የፈጀበት ከአንድ ቀን በፊት የተለቀቀው አርማሽ ወይ ደግሞ ቀናበል የቴዲ አፍሮ ሲንግል ዘፈኑ በአንድ ቀን ውስጥ በሚገርም ሁኔታ ሪከርዱን ሰባብሮ 1.4 ሚሊዮን ታይቷል። እጅግ ብዙዎቻችንን ያስደሰተ በጣም በጣም ወቅታዊና ግዝው የሚፈልገው መልእክት ያዘ ብዙዎቻችንን ያባባ ያስለቀሰ እንደዚሁም ተስፋ የሰጠን ዘፈን ነው። እኛም እንደሚከተለው ዳሰነዋል። እስከ መጨረሻው ድረስ አብራችሁ ሁኑ። አርማሽ ወይ ደግሞ ቀናብል ልብ የሚነካ ራሮታዊ ዘፈን ነው። እንባም ባይለኛል ይተናነቀኛል የሚያስብል ነው። አሁናዊነትም የተለየነትም አለው። እያነባ ያጽናናል፣ እያባባ ያነጻል፣ ወደ ቀልብ አድርሶ ይመልሳል። ዘፈኑ ነፍስ የምታሰማው የጥሪ ደውልም መስሎ ተሰምቶኛል። አረንደምን ቢሉ የዘፈን ወካይ ተራኪ ቁዝመትና ተካዜ ውስጥ ሆኖ እናቱን የሚጣራ የተማጽኖ ድምጽ አለውና ባይተዋር ተስፋውን አመጡ ለመውለድ እየሻተ መጥቶ ሲረዝመበት የሚያሰማው እንጉርጉሮ። የዘፈኑ ገጸ ባህሪ እገሌ ወይ ደሞ እገሊት ወይ ና ወይ ደሞ ነይ ድረስላት ወይ ደሞ ድረሽላት ብሎ ከጥንትም ሆነ አሁን ካሉት የጠራው ስመጥር ታዳጊ ወይ ደሞ ታዋጊ የለም። ይህችን አገር ማንም ይታደጋት ብሎም አልጠየቀም። አለውልሽ እየመጣውልሽ ነው የሚል ራስን እንደ መሲ የሚያስቆጥር ደውልም አይደለም። ራሷ ናት የተጠራችው እናቲቱ። ይህ ደግሞ እስከ ዛሬ ከማቀው አገረኛ ዘፈን የተገላበጠ ያደርገዋል። በፊት የነበረው መጣውልሽ እናቴ ነበር፣ አሁን ቴዲ መጣና ነይ አላት። ጠሪና ተጠሪ ተለዋወጡ። ጠባቂዋ ተጠባቂ ሆነች። እኔስ ስካይሽ ጨነቀኝ፣ ሀገሬ መምጫሽ ናፈቀኝ። ጠሪው በመናፈቅ ብዛት ልቡ ዝሏል። ሆኖም ተስፋ አልቆረጠም። በሆነም በህልምም እናት አገሩ እየመጣች ታውቀዋለች። ነይ ነይ የሚላት እንድታጽናናው ነው። የተለየችውም በልጅነቱ ነው፣ በአፍላነት ዘመኑ። የተለያትም በመንፈስ እንጂ በአካል አይደለም። እያለች የለችም። ከሚያውቃት ከሚያስባት ስለተለየችበት በኢትዮጵያ ተደናግጧል። መንፈሷ ተራቁቷል። አድባራው ጋሩ ተጣልቷታል። የቦረኩበት በልጅነቴ ያንኔው መልከሽ ብቅ ሲል ፊቴ እየመለሰኝ ወደ ትላንቱ። ስንኞቹ እንደሚገልጹት ኢትዮጵያ መልኳ ተለውጧል። ተስፋዋ የሻገተ ወይም የዛገ መስሎ ታይቶታል። ጠላቶቿ ይዘቱባት ይዘዋል። ተራራ ስሟ ተነዷል። ለዚህም ነው የዘፈኑ ተራኪ መባዘኑ መኳተኑ በልጅነት የማውቅሽ ኢትዮጵያ ሆይ የት ነሽ ብሎ መጣራቱ። በልጅነቱ ውስጥ ተስላና ተቅርጻ የቆየችው ኢትዮጵያ አርማዋ ቅዱስ ነበር፣ አይነኪ አይደፈሪ። ምክራቧ የተፈራ የነጻነት ቤት። ሲያድግን አጣት። እደግመዋለሁ፣ እያለች የለችም። እናም እየተበቃት ነው። ባክሽ ኢትዮጵያ ነይ ቶሎ እያለ እንደ ዘፈኑ ይዘት ሀገር የምትታወቀው ሀገር የምታቃሰተው ሀገር ከልጆቿ የምትርቀው ቅያሜ ሲያድርባት ነው። በዘፈኑ ውስጥ ነይ ነይ ተብላ የምትጠራው ኢትዮጵያ የሄደችው ልጆቿ የዘረኝነት ዘር በልባቸው ስላበቀሉ ነው። ይህም ዋጋ እንዳስከፈላትና እያስከፈላት እንደሆነ ይናገራል። አይበቃም ወይ ማሳል በዘር ጉንፋን ታመን ዘር ያበቀለው ታጭዷል መከራው። የኢትዮጵያዊነት አሁን ነው ተራው። ዘፈኑ ውስጥ ሌላው ጎልቶ የሚሰማው ቃል መስከረም ነው።
ይቺ 13 ወር ጸጋ ተብሎ የሚዘፈንና ታገራችን በወራ ሐምሌም በወራ ይካቲትም በወራ ጉንቦትም አትመስልም አንዳቸውንም አትወክልም ሐምሌ በዘውዱ ስርዓት ገናና ነበር ንጉሱ ተወልደውበታልና የካቲት ደግሞ በደርግ ዘመን ገናና ነበር ደርግ የዘውዱን ስርዓት የገረሰሰበትና አብዮቱ የፈነዳበት ወር ነውና ግንቦት ደግሞ በኢሃዲግ ተዘካሪ ነው የደርግን አገዛዝ ናድኩበት የሚለው ወር ነውና ይህ አንዱን ወር መርጦ ገናና የማድረግ አባዜ የቅርብ ጊዜ ገዢዎቻችን አባዜ ነው ኢትዮጵያ የትኛው ወር አንቺን ይገልጽሻል በትባል ግን መስከረምን እምትመርጥ ይመስለኛል መስከረምን እምትመርጥበት ምክንያት ልጆቿ በውበትና በተስፋ ሲሰክሩ ስለምታይ ነው ብዬ አስባለሁ ቴዲ አፍሮ መስከረምን መምረጡ ተገቢ ነው የሚል ስሜት የፈጠረብኝም ለዚሁ ነው ያደባባይም የቤትን በዓላት የሚበዛበት ዘመድ ወዳጅ የሚጠያየቅበት ቴዲ ልጃገረዶች አበባ የሽወይ ብለው ከሚዘፍኑት የልጃገረዶች ጨዋታ ውስጥ እናቴን ጥሯት መዳኒቷን እሷን ካጣችሁ መቀነቷን የሚለውን ስንኝ የመሰለ በዘፈን ውስጥ ማስገባቱም ሆን ብሎ እንደሆነ ያስታውቃል መታታብሶም ባይን ሀገሬን ጥሯት አርማይን መስከረም ለኢትዮጵያ የዘመን መለወጫ ብቻ ሳትሆን የሃይማኖታዊና የባህላዊ በዓላት ወር ናት ለኔ መስከረም ተፈጥሮ አንድ የሚመሰክረው ልጃገረድ ናት አደይ የፈካውና ወንዙ የጎደለው እንዲሁም ዘመን የተሻገረው ለሷ ክብር ይመስላታል ውብ ናት ወንዶች የሚጋደሉባት ድምጻውያን የሚያንጎራጉሩላት ተፈጥሮ የሚያደርግላት እና ድምጻዊው እናቱን ወይ ደሞ አገሩን የመሰለው በመስከረም ወር ነው እንድትመጣለት የፈለገው በዚች ወር ነው አመታው ዳመት ድገመን ሲሉ ልጆች በቀዮች ችቦ ሲያበሩ መስቀል ፋሲካው ይድንጉጣጣሽ አውዳመት አይሆን አንቺ ካልመጣሽ ዘመን አድሰሽ በፍቅር ቀለም ብቅ በኢትዮጵያ ሁኝና መስከረም የቀና ልብ ተራኪ ተስፈኛ ነው ቀን ጠባቂ ያ ቀን እስኪመጣ አንገታችንን ከምንደፋ ከምንወድቅ ዘመመን ከምንገኝ ቀና ብለን እንድንጠብቃት የሚል ኢትዮጵያ እንድትመጣ ልጆቿ ከዘረኝነት መንፈስ ተላቀው ታጥበውና ታጥነው መጠበቅ እንዳለባቸው አምኗል በነገራችን ላይ ዘፈኑ ለእናትየውና ለልጅቷ የተዘፈነና ሁለቱ ዘፈኖች የተጣመሩበት መስሎ ተሰምቶኛል አርማሽ ለእናቲቱ ነው ቀናብል ደግሞ ለልጅየው ነው በስተመጨረሻም ነይ ነይ የሚለው ሆድ የሚያባባ ዜማውን ለውጦ በሞቀታ ልጆቿን ያነቃቃል እንዲህ ያለ ዘመን አድሰሽ አስዩ በፍቅር ቀለም ቢለማ ብቅ በኢትዮጵያ አስዩ ሆነሽ መስከረም ቢለማ ሳተቃለለው ቴዲ አፍሮ በአዲሱ ቀናበል ወይ ደግሞ አርማሽ ዘፈኑ ነገረኝ ወይም ነገረልኝ ያልኩት እውነት ይሄን ይመስላል የምንጠብቃትን ኢትዮጵያ ብቻ ሳይሆን ኢትዮጵያ እንዴት ልንጠብቃት እንደሚገባም ይናገራል እናም ቀና እንበል የቴዲ አፍሮ አርማሽ ወይ ደግሞ ቀናበልን እንደሰማሁት በወፍ በረር ስቃኘው ከደራሲ እንዳለ ጌታ ከበደ ጽሑፍ የተወሰደ